የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ እና የአሜሪካው ፕሬዝደንት ጆ ባይደን ለዩክሬን የተጠናከረ ይሄ ቀረ የማይባል ድጋፋቸውን ለመስጠትና በቻይናም ላይ በጋራ ለመቆም መማማላቸው ተሰምቷል አሜሪካ በሩሲያ ላይ የኒውክሌር ጥቃት ለመሰንዘር መሰናዳቷን ሩሲያ ደርሽበታለሁ ብላላች የሩሲያው ፕሬዚደንት ቭላድሚር ቪላድሚሮቪች ፑቲን በበኩላቸው መንግስታቸው በዩክሬን ጦርነት ቁርጥ ያል አስቸኳይ ውሳኔውን ያሳውቃቸው ዘንድ አሳስበዋል ይህንን ርእሰ ጉዳይ በአለም አቀፉ ትንታኔ ዘገባችን መር ጠን ተመልክተነዋል ከትንታኔ ዘገባው ጋር ትግስቱ በቅ ቀለነኝ። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት አዲስ ምዕራፍ ውስጥ መግባቱ እየተነገረ ነው የዩክሬን ጦር ያንን የራዲዮ አክቲቭ መርዘኛ መሳሪያ በእነርሱ አጠራርም ዳርቲ ቦምብ በሩሲያ ኃይሎች ላይ መጠቀሙ አይቀርም ከሚለው የሩሲያ ክስና የምዕራባያኑ የመልሶ ውንጀላ ውጥንቅጡ መውጣቱን ተከትሎ የሩሲያ መንግስት ጦርነቱ ከተጀመረበት የዚያ የካቲት 24 ቀን ጀምሮ ታይቶ ሚሆን ታልሞ ወደማያውቅ እልቂት የሚያመራውን ልቅ ጦርነት ሊጀምር መሆኑን አስ ታውቋል። አሁን የዚህ የአዲሱ የከባድ ጦርነት ምዕራፍ የሚገለጥበት ልዩ ስፍራ ደግሞ የኬርሶን ግዛት መሆኑ ታውቋል የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው ለግዙፉ ጦርነት የእሳቱ ማንደጃ ምድጃነት ከታሰበቿ ኬርሶን ከ 250 በላይ ሰዎች ከተማዋንና አካባቢውን ለቀው መውጣታቸውን አስታውቀዋል ከቅርብ ሳምንታት ወዲህ በኬርሶን ግዛት ሰፍሮ የነበረው የሩሲያ ጦር ኬርሶንን ለቆ ወደኋላ በማፈግፈግ በዲኒፕሮ ወንዝ ምዕራብ ገመገብ መመሸጉ ይታወቃል የሩሲያ መንግስት በዩክሬን መንግስት ላይ የመርዛማ ሲድ ቦምብ አሊያም የዳርቲ ቦምብ ለመጠቀም ተሰናድቷል ሲል ካቀረበው አወዛጋቢ ክስ በኋላ ሩሲያ የምትተነፍሰው ተንፋሽ ሁሉ እሳት ሆኗል ምዕራባኑም ቢሆኑ የዳርቲ ቦምብ ክስ ይፋ ወጥቶ ከተወዛገቡ በኋላ መቆሚያ መቀመጫቸው ሁሉ ወጥመድ ሆኖ ይታያቸው ይዟል ሩሲያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ደግማና ደጋግማ የዩክሬን የራዲዮ አክቲቭ ወይም የመርዛማ ጨረር ዘግናኛ ጥፌ የጦር መሳሪያ ዳርቲ ቦምብ በሩሲያ ኃይሎች ላይ ልትጠቀም መሆኑን መግለጧ ምዕራባያኑን አንድም በታውቆብናል ሁለትም የፑቲን ጀት ቁርጥ አድርጎ ህልውናችን ያከትማል በሚል ስሌት ትንፋሻቸውን መሰብሰብ ተስኗቸዋል ነው የሚባለው ይህንን ተከትሎም አሜሪካና ብሪታንያን ለዩክሬን ያልተገደበ ድጋፋቸውን ለመስጠት በመሪዎቻቸው ብሪታንያ በአዲሱ ጠቅላይ ሚኒስትሯ ሪሺ ሱናክ አሜሪካን በፕሬዚደንቷ ጆ ባይደን አንደበት መስማማታቸውን ገልጠዋል ይህ የዛሬና አርገውና የቀድሞ አለመባል የበቁትና ከስድስት ሳምንታት በላይ በብሪታንያ ቤተ መንግስት የመቆየቱ ድል የተነፈጋቸው ወይ ወይዘሮ ጠቅላይ ሚኒስትር ሌይስትረስ ለሩሲያ ቀጋ ሲሆኑ ለቤታቸው አልጋ መሆን ሳይችሉ በፑቲን ላይ እንደዛቱና ምዕራባያኑን ተነሱ እንነሳ እንዳሉ ቅንጣት ሳይራመዱ የመባንን ያህል ስልጣናቸውን ማጣታቸው ይታወሳል ዛሬም አዲሱና ትውልድ ህንዳዊው የዚያች አገር ጠቅላይ ሚኒስትር የ42 ዓመቱ ሪሺ ሱናክ ገና ስልጣን የመያዛቸው ዜና ከመናኘቱ ከአሜሪካው አዛውንት መሪ ፕሬዚደንት ጆ ባይደን ጋር በሀዋይታውስጥ ተገናኝተው መምከራቸውን የተነገ ይህ ሁለቱ ሀገራት መሪዎች ባይደን ሱናቅ ሱናክ ትናንት ለዛሬ አጥቢያ ማክሰኞ ለረቡ አጥቢያ ለዩክሬን ወታደራዊ ድጋፋቸውን ለመስጠትና በቻይና ላይ ደግሞ ጡንቻቸውን አፈርጥመው ለመቆም መማማላቸው ነው የተሰማው ከዋይታውስ የወጣው መግለጫ እንደሚያሳየው ሁለቱ መሪዎች ለዓለም ሰላም ጸጥታና ብልጽግና እያለና የሌለ ኃይላቸውን ቢሉ ጥበባቸውን አንጠፍጥፈው እንደሚሰሩ ቃል ገብተዋል ነው ያለው ባይደንና በመጀመሪያ ግንኙነታቸው በሩሲያ ላይ የቁጣ ቀልቶ መታየቱ እንጂ ታዲያ በቻይና ላይ ለሚኖራቸው ያላቸው እና አጠቃላይ ዝግጅት የሚገልጡበት ቋንቋ ሳያጡ የሁለቱም ከንፈር እየተረበተበተ ታይቷል ዋሽንግተን በተደጋጋሚ በአለም ላይ እንደ ቤጂንግ የምትፈራውና የሚያሰጋት እንደሌለ ለመሸሸግ አልሆነላትም አሜሪካ በሩሲያ ላይ የኒኩለር ጥቃት ለመፈጸም እጇን ታጥባ መሰናዳቷን ሩሲያ እንደደረሰችበት ትገልጣለች ባለፈው ሳምንት የአውሮፓውያኑ ጥቅምት 192022 የአሜሪካ ባህር ኃይል ዋና አዛዥ ጀኔራል ሚካኤል አሪክ ኩሪላ የዩኤስኤስ ዋስት ቨርጂኒያ የኦሃዮ ክላስ የኒውክሌር አረር የተቀመመባቸውን የባለስቲክ ሚሳይሎች በባህር ሰርጓጅ የጦር መርከቦች ተሰግጠው በአንድ ድብቅ የባህር ስፍራ የጠላቶቻችንን ሁሉ ቅስም ለመስበር በሚያስችል ስፍራና አቅጣጫ አድፍጠዋል ሲሉ መናገራቸው አይዘነጋም ያቺ በበርካታ አነስተኛ የጦር መርከቦች አጀብ ስትታይ በግልገሎቿ የተከበበች ዝሆን የምትመስለው የአሜሪካ ዩኤስኤስ ዌስት ቨርጂኒያ የባህር ሰርጓጅ የጦር መርከብ የኋላ ኋላ ያደፈጠችበት የውሃ ክፍል የአረብ ባህር መሆኑን በአሜሪካ የባህር ኃይል አምስተኛው እዝ ምክትል አዛዥ አድሚራል ብራድ ኩፐር ይታወሳል። ሚታወሳል የአሜሪካ አምስተኛው የባህር ኃይል እዝ በባህረን ቋሚ መቀመጫውን ማድረጉም ሚታወቃል ከዚያም ውጪ አሜሪካ የአምስተኛውን የባህር ኃይል እዟን ክንፍ በምስጢራዊው የፋርስ ባህር የውሃ ክፍል በመትገኛው የማሳሪያ የጦር እዝ ላይ መስፈሩ ይፋ ወጥቷል ያ ከሆነ ከሁለት ቀናት በኋላ ደግሞ የአሜሪካዊ የመከላከያ ሚኒስትር ሎይድ ኦውስቲን እና የሩሲያዋቻቸው ሰርጌይ ሾይጎ በስልክ መነጋገራቸው ተነግሯል የሁለቱ ሀገራት ጎምቱ ጎምቱ የጦር አዛዦች ከሁለት ቀናት በኋላ ዳግም በአውሮፓውያኑ ጥቅም 24 የመነጋገራቸው ዜናን ብቻ ሳይሆን የንግግር እስ በሆነቸዋ የሩሲያ ዩክሬንን ለዳርቲ ቦምብ መሰናዳት ጉዳይ ጥልቅ መከከር ማድረጋቸው ነው ይህ የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ከአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ውጭም ከእንግሊዙ የመከላከያ ሚኒስትር ቤን ዋላስ ከቱርኩ የመከላከያ ሚኒስትር ሁሉሲ አካር ጋር በጥቅልም ከአራት የሰሜን አትላንቲክ ጦር ድርጅት ኔቶ አባል ሀገራት የመከላከያ ሚኒስትሮች ጋር ሲነጋገሩ ሁሉም ፊት እንደ ነው የተሰማው ከዚያም ውጪ ትናንትና የአሜሪካው የጥምር ኃይል ዋና ዛዥ ጀነራል ማርክ ሚሌይ ና የሩሲያ ጀነራል ቫሌሪ ጌራሲሞቭ በስልክ መነጋገራቸው ነገር ግን የንግግራቸው ዋናው ርዕስ ያለመገለጡ ነው የተዘገበው የእንግሊዙ ጦር ኃይል ዋና አዛዥ አድሚራል ሰርቶኒ ራድኪንም ከሩሲያው ጦር ኃይል ዋና አዛዥ ጀነራል ቫሌሪ ጌራሲሞቭ ጋር መነጋገራቸውና ሩሲያን ፊት መንሳታቸው ተነግሯል በሞስኮው የጸጥታ ጉዳዮችን ተከታትሎ የሚዘግበው ቪዚግሊያድ ባወጣው ጥሙ አሜሪካ በሩሲያ ላይ የኒውክሌር ጦር መሳሪያዋን ልትጠቀም መዘጋጀቷን የገለጠው የሚላሉ ይላሉ ወታደራይ ተንታኞቹና ጠባብቶቹ በበ ያኮላቸው በርግጥም አሜሪካ የኒኩለር መርዝ ያመቀችባቸውን የጦር መርከቦቿን ወደ ማዶ የማንም ፈቃድ ሳያስሻት በአረብ ባህር ማስፈሯ ለሌላ ለምንም ሳይሆን ሩሲያን ቀድማ ለመምታት ነው ሲሉ ይስማማሉ ሁለቱ ባለግዙፍ የኒኩለር ጦር መሳሪያ ባለቤቶች አሜሪካና ሩሲያ ያበጠዊ ፈንዳ ብለው ወደ ኒኩለር ጦርነት ከገቡ ደግሞ የሚከተለውን ያውቁታልና ቶሎ ላይ ያደርጉት ይችላሉ ሲሉም ያሳያሉ አሁን ባለው ሁኔታ ግን ሩሲያ የምዕራባያኑን ርብርብና አንድነት ገዝፎ ለህሉና ያሳጋኛል የምትል ከሆነ ጉዳዩ እንኳን ስናት ሞታ እንዲሁም አልቅስ ይለኛልን ነውና ፑቲን ብልጭ ሲልባቸው የዚያን የጅምላ ጭራሽ የመሳሪያ ቁልፍ ይጫኑትና ያርፋሉ የሚለው ሚዛን ደፍቶ እየተነገረ ነው ሜይል ኦንላይን ዛሬ በሰበር ባወጣው ዘገባው ሩሲያ የኒኩለር ጦር መሳሪያ የጦር ልምምድ ለማድረግ ተዘጋጅታለች ምናልባትም አሜሪካ መጠንቀቁ ይበጃታል ስትል ሩሲያ ማስጠንቀቋን ዘግቧል ይሄ አሜሪካው ፕሬዚደንት ጆ ባይደን ለሩሲያው ፕሬዚደንት ቪላዲሚር ፑቲን ጥብቅ ማስጠንቀቂያ ይሰጧቸዋል ተብሎም ነው የሚጠበቀው ትናንት ከአሜሪካ ባለስልጣናት በኩል በወጣ መረጃ ሩሲያ በኒኩለር ኃይሏ ግዙፍ የጦር ልምምድ እንደምታደርግ ማስታወቋን ያሳያል አሁን ታዲያ ድፍና ልምድ ለስጋት የዳረጋት ከራዲዮ አክቲቭ የኒኩለር ንጥረ ውህድ የሚሰራው መርዛማ ፈንጂ እነርሱ ዳርቲ ቦምብ ይሉታል ድንገቱን ከሁለት አንዳቸው ወይ ሩሲያ ወይ ደግሞ ዩክሬን ሊጠቀሙት ይችላሉ የሚለው ጉዳይ ነው ባይደን ይላሉ ፑቲን የታክቲካል የኒኩለር ጦር መሳሪያውን በዩክሬን ጦርነት መጠቀም ከመረጠ ትልቅና ከቶም የማይታረም ስህተት ይሰራል ሩሲያ ግሮም ስትል እየሰየመችውንና የኒክለር ጦር መሳሪያ የጦር ልምምዷን ለመጀመር መሰናዳቷን የሩሲያ የጦር ልምምድም በእንግሊዘኛው ተንደር ወይም መብረቅ መሆኑ ተነግሮለታል ይህ አሜሪካ አየር ኃይል እዛ ፈቀላጤ የብርጌዲየር ጀነራል ፓትሪክ ራይዳር በጉዳው ዙሪያ በሰጡት ማብራሪያ ምናልባትም ሩሲያ አሁን የምታደርገው የጦር ልምምድ እጅ ከባዱ እንደሆነ ነው ያስታወቁት ባይደን ትናንት ምሽት በተከፋፊት ትኩረትና ስሜት በሰጡት ማብራሪያ እመኑኝ ብቻ ሩሲያና ፑቲን አስከፊ ስህተት ይሰራሉ ነው ያሉት ሩሲያ ግሮም ስትል በሰየመችው የኒኩለር ጦር መሳሪያ የጦር ልምምዷ ከ10 ሺህ በላይ ወታደሮች በብዙ መቶ የሚቆጠሩ ላውንቸሮችና ከአንድ መቶ በላይ የጦር አውሮፕላኖች ይሳተፋሉ የአሜሪካው ፕሬዚደንት ጆ ባይደን በሆይታውስ ከጋዜጠኞች ፑቲን በዚህ የጦር ልምምድ አስበው በዩክሬን ላይ የኒኩለር ጦር መሳሪያ ይጠቀሙ ይሆኖይ ሲሏቸው በእድሜ የገፉት ሰው በእርግጥ ሊያደርግ ይችላል ግን ደግሞ ከዚያ በኋላ የሚከተለውን አላውቅምን ያሉት ከተቀመጡበት ባለ ረዥም መደገፊያ ወንበር አንገታቸውን አስደግፈው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ እንዲካሄድ የጠየቀችዋ ሩሲያ በመንግስታቱ ድርጅት ምክትል አምባሳደሯ ዲሚትሪ ፓሊያኒስኪ በኩል እንዲህ አለች እኛ ዩክሬን የደርቲ ቦምብን ትጠቀማለች ስንል ባቀረብ ክስ ከምዕራባያኑ በተሰጠን ምላሽ ከመጠን በላይ ጠግበናል አድመኞቹ ምዕራብያን የለም ጭራሽኑ ሩሲያ ያንን የመርዘኛ አጥፊ ቦምብ ልትጠቀም ተሰናድታለች እንጂ ዩክሬን አታደርገውም አሉን ይብሱን እኛን አስጠነቀቁን በዚህ ደግመውኛ የተረዳ ነው ምዕራባያኑ በእጃ ዙር እየተዋጉን ስለሆነ ለዩክሬን ያንን አጥፊ የዳርቲ ቦምብ መስጠታቸው ነው ጎበዝ በዚህ የጸጥታው ምክር ቤት ያላችሁ ሁላችሁ ሩሲያ ያበደ ተኩል አይደለችም ይሄ እኮ ለመላው ምድር የጥፋትና የመጨረሻ ጉዳይ ነው ለምን አታስቡት ምን ያሉት ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላድሚር ቪላዲሚሮቪች ፑቲን በዩክሬን ጦርን መንዛዛት ጉዳይ መንግስታቸው መክሮና ዘክሮ አስቸኳይ ውሳኔውን ያሳውቃቸው ዘንድ ዛሬ ጠይቀዋል በሩሲያና በዩክሬን መካከል የሚካሄደው ጦርነት ዘጠነኛ ወሩን ይዟል ፑቲን በቅርቡ ከስድስት ቀናት በፊት መሆኑ ነው በሀገሪቱ ጠቅላይ ሚኒስትር ሚካኤል ሚሹስቲን የሚመራ ከመላ ሀገሪቱ የተውጣጠ የተባበረ ምክር ቤት መመስረታቸው ይታወቃል ፑቲን በዚያ ምክር ቤት የመጀመሪያ ጉባኤ ላይ ንግግር ሲያደርጉ በቃ ይሄ ምክር ቤት ይሄ ይሁን እያይደረግ ብሎ ውሳኔውን ይስጠኛ ያሳውቀይን ያሉት ፑቲን ይህንን ሲናገሩ ከዛፍ ላይ ሊዘል እንደ ተሰናዳ ነብር ሁለንተናቸው መጋሉን ለመረዳት አይቸግርም አሁን የሀያላኑ ሉጋም የለሽ ግልቢያ ገደሉንም እሳቱንም ሳይል የመፈርጠጡ ነገር አመዱ ላይ ሳያደርሳቸው የሚቆም አልሆነም ምዕራባያኑንም ሆነ ዩክሬንን ፈተና ውስጥ የጣለ መርዶ ተነግሯል ይህ ሩሲያ ሁነኛና ታማኝ ወዳጅ የቼችኑ መሪ ራምዛን ካዲሮቭ ይህ ሩሲያ ጅሃድ ሲሉ በጠሩት ቀመራቸው የእኛ ድንበር ዛፖሪዚዚያም ኬርሶንም አይደለም የሩሲያ ድንበር ኦዴሳ ኪየቭ እና ካርኪቭ ሁሉም የዩክሬን ግዛቶች የሩሲያ ናቸው ሲሉ ለከፋ የበቃል ሰይፋቸውን መሳላቸውን ገልጠዋል ትንታኔ ዘገባውን ስናዘጋጅ በዋቢነት ዘሞስኮው ታይምስን ነግድ ካፒታሊዝምን ሴኔንን አልጀዚራን ኢንዲያ ቱዴይን ዩራዣ ኒውስን ኤዥያዋንና አልአረቢያን ተጠቅመናል